አምላኪ እግዚአብሔር በሚሰጠኝ በአገሬ ደጅ ሁሉ በየነገዶቼ ፈራጆችንና አለቆችን ሹም ለሕዝቡም ቅን ፍርድ ይፍረዱ ፍርድን አታጣምም ፊት አይተህ አታድላ ጉቦ የጥበበኞችን አይን ያሳውራልና የጻድቃንንም ቃል ያጣምማልና ጉቦ አትቀበል በሕይወት ትኖር ዘንድ አምላኪ እግዚአብሔርም የሚሰጥህን ምድር ትወርስ ዘንድ እውነተኛውን ፍርድ ተከተል ኦሪት ዘዳግም ምዕራፍ 16 ከቁጥር 18 እስከ 20 Matanta e colle la sacca
Yesus at moe, ni ulam at moe, ni
ኢትዮጵያት ሞይ ሁንዲም ከስ ወጃሙ ሃይኒን ደወጩ አባቶሉ ማንዶ ሶጋካ ሞቺዮላ ከደምባያ ገራሙ ኩያም ጋደሞባላ ኢናዲ ኦልባው ኬኖ ጋካባዶይ ሙሸታ ማርዋኒ ኦላ ኬንዲሆይ ማተሞቹንም ከፈታ ዘንድ ይገባል ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከህዝብም ሁሉ ሰዎችን ዋጅተ አምላካችን መንግስትና ካህናት ሆኖ ዘንድ አደረካቸው በምድርም ላይ ይነግሳሉ ይያሉ አድስን ቀኔ ይዘምራሉ የዮሐንስ ራእይ ምዕራፍ 5 ከቁጥር 9 እስከ 10
kanin kakin bagi kita. Halo,
በቀትርም ጊዜ ኤልያስ አምላክ ነውና በታላቅ አልጩ ምናልባት አሳብ ይዞታል ወይም ፈቀቅ ብሏል ወይም ወደ መንገድ ሄዷል ወይም ተኝቶ እንደሆነ መቀስቀስ ያስፈልገዋል እያለ አላገጠባቸው። በታላቅም ቃል ይጮሁ እንደ ልማዳቸው ደማቸው እስኪፈስ ድረስ ገላቸውን በካራና በቀጭኔ ይቧጭሩ ነበር። ቀትርም ካለፈ በኋላ መስዋዕተ ሰርክ እስኪደርስ ትንቢት ይናገሩ ነበር። ድምጽም አልነበረም፣ የሚመልስና የሚያዳምጥም አልነበረም። አንደኛ ነገሥት ምዕራፍ 18 ቁጥር 27 እስከ 29። I'm not waiting.
Yeah.
tofa amma nimekeni na ikiti miroko ema juma dilano nesa afisofa awande mifoni akano tofa amma nano ne yatiokonina Oh, wow.
goyo wacho kamane teota ndoi muroyo budi tani daba chora gesu lishoyo isoma yake ni wacho kwa kafai totara mila toyo wao tukeni na manani na Ni por che na sawaro che tan ko god bin bin
Oh,
chan mo chan balu balam gesh kyang mo namo kabalam mo me wa malai ne des kese kelamo devane sagago kyanga devane makezo kyanga devane sorezo kyanga Boy.